የተከበራችሁና የተወደዳችሁ ውድ የዘኪ ቲዩብ ተከታታዮቻችን እንደምን አላችሁ? ዘኪ ቲዩብ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላጣባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በመታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍሲ ማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም እንዲሁም ደግሞ የገላጣባን እናንተ በመታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949465946 ላይ እንዲሁም ቴሌግራም፣ ዋትሳፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ዘኪ ቲዩብን ሼር፣ ላይክ፣ ሰብስክራይብ በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁኑ። ሰላም ዋላችሁ። አሜን ያያሉ የሉል እግዚአብሔር ክብርና ምስጋና ይግባው። ሰላም ጤና ይስጥልን። የተከበራችሁ እህቶች፣ ወንድሞች፣ እናትና አባቶች እንዲሁም ህጻናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዳያንን ለምትመግቡ፣ ለምትደግፉ፣ የአቅመ ደካማን ቤት ለምታድሱ ደጋግሉ ናችሁ። ኢትዮጵያን እጅግ እያመሰገንን የዛሬው ምገባ ከእህታችን ከጻድቅ የተደረገ በኪዳነ ምሕረት ስም የተደረገ ምገባ ነው። እህታችንን ጻድቅን እግዚአብሔር አምላክ ብድራትን ይክፈልልን፣ ኪዳነ ምሕረት ጠብቅልን። በጣም ነው የምናመሰግነው። ሌሎቻችሁም ሀዘን፣ ደስታ፣ የልጆቻችሁ ልደት፣ ክርስትና፣ ሰርግ፣ በዓላት ሲሆንባችሁ ከነዳያን ጋር ከአቅመ ደካማ ጋር ማሳለፍ ከፈጣሪ ዘንድ በረከት ነው የምታገኙትና ነዳያንን ለመመገብ ለመደገፍ የአቅመ ደካማን ቤት ለማደስ በ09 61555557 በ0961555556 በ0949465946 ዋትሳፕ፣ ቴሌግራም፣ ቫይበር ላይ እንዲሁም በአካል ጮበረንዳ አማጋ ህንፃ ሁለተኛ ፎቅ ላይ ቁጥር 2 አዲሱ ሚካኤል ገነት ህንፃ ገባ ብሎ ታገኙናላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን እህታችንን ጻድቅን እግዚአብሔር አምላክ ብድራትን ይክፈልልን። በያላችሁበት ሰላማችሁ ብዝት ይበልልን። Thank you.
ነው።